ሰላም አድማጭ ተመልካቾቻችን፣ ሳምንት ወደ እናንተ የሚደርሰው የመልከታ ፕሮግራም ሰዓት ላይ እንገኛለን። ፕሮግራሙን አዘጋጅተን ወደ እናንተ እናደርስላችሁ እኔ ነስረዲን ሁሴንና ጫልቱ ተፈው በጋራ በመሆን ነው። ጫልቱ እንዴት ነሽ? አለሁ ነስረዲን። ትንሽ ጉንፋን ይዞኛል። እንግዲህ ዛሬ ድምጼ ላይ መገጫገጭ ከተያየ ይቅርታ ለመጠየቅ እፈልጋለሁ። በመጀመሪያ አድማጭ ተመልካቾቻችን ይቅርታ እንደሚያደርጉልሽ ተስፋ አደርጋለሁ። እንግዲህ በዛሬው ፕሮግራማችን በዋናነት የምንመለከተው የዛሬ ወር ገደማ አንድ ወር ከአስር ቀን አካባቢ ይመስለኛል የኢትዮጵያ መንግስት በኦሮሚያ ክልል ላይ ጦርነት ማወጁን ተከትሎ አንድ ሰነድ እጃችን ገብቶ ነበረ። ሰነዱ ጦርነቱ በምን መልኩ እንደሚደረግ፣ ምን ያህል ጊዜ እንደሚቆይ፣ በምን መልኩ ደግሞ የጦርነቱ ዓላማ ተሳካ ተብሎ ሊገለጽ እንደሚችል የሚያስረዳ ዶክመንት ነበረ። ያንን ሰነድ መሰረት አድርገን ስለ ጦርነቱ መታወጅ እንዲሁም ጦርነቱ ምን አይነት ገጽታ ሊኖረው እንደሚችል ፕሮግራም ሰርተን ነበረ። ዛሬ ወር ላይ እንገኛለን እና በዛ ሰነድና በመንግስት መግለጫዎች መሰረት የጦርነቱ የጊዜ ገደብ ተጠናቋል። ለመሆኑ ጦርነቱ በምን መልኩ ተጠናቀቀ? ምን አይነት ክስተቶች ታዩበት? ምን አይነት ጉዳቶችስ ተመዘገቡ? ጦርነቱስ ማሳካት እፈልገዋለሁ ያለውን ዓላማ አሳክቷል ወይ? የዛሬ ፕሮግራማችን ርዕስ ነው ጫልቱ። አዎ እንግዲህ እውነት ነው። አንተ እንዳልከው መንግስት የኦሮሞ ነጻነት ሰራዊትን በአንድ ወር ጊዜ ውስጥ ሙሉ በሙሉ ደመስሳለሁ በማለት በመላው ኦሮሚያ ላይ ጦርነት ማወጁን አድማጭ ተመልካቾቻችን ያውቃሉ። እኛም ከዚህ ጋር ተያያዥነት ያላቸው የተለያዩ አይነት መረጃዎችን ወደ አድማጭ ተመልካች ስናደርስ ነበረ። አንተ እንዳልከው ጦርነቱ ያው መንግስት ያለለት ጊዜ ተጠናቀቀ እንጂ ጦርነቶች አሁንም በተለያዩ ቦታዎች እየተደረገ መሆኑን ነው እየሰማን ያለ ነው። በተለይም በደቡብ አካባቢ እንዲሁም ደግሞ ወደ ወለጋም አካባቢ ጦርነቱ በስፋት እየተካሄደ እንደሆነ ነው መረጃዎች ያሉን። እንዲሁም ደግሞ በማዕከላዊ ኦሮሚያ ላይም የተለያዩ ቦታዎች ላይ ጦርነቱ እየተካሄደ መሆኑን ነው ሰራዊቱ በተለያዩ ጊዜያቶች ሲገልጽ የነበረው ማለት ነው። በአጠቃላይ አንተ እንዳልከው መንግስት በአንድ ወር ጊዜ ውስጥ ይህንን ኃይል ደመሳል ብሎ ወደ ጦርነቱ ይግባ እንጂ ያስመዘገበው ድሎችስ ምን ይመስላሉ የሚለውን ስታይ መንግስት እውነትም እንዳቀደው ነገሮች አልጋ በአልጋ ሆነውለታል ወይ የሚለው ጥያቄ ውስጥ የሚገባ ጉዳይ ነው። ምክንያቱም በተለያዩ ጊዜያቶች ሰራዊቱ የሚያወጣቸው የድል መግለጫዎች ይህ እንዳልተሳካ እውን መሆኑን ነው የሚያረጋግጠው እና በተለይም ጦርነቱ ንጹሐን ዜጎች ላይ ባይሆን ጥቃትን የተለያዩ አይነት ጥቃቶችን የተለያዩ አይነት ወንጀሎችን በንጹሐኑ ላይ መፈጸሙን የተለያዩ አካባቢ የሚኖሩ የህብረተሰብ ክፍሎች በተለያዩ ጊዜያቶች የሚሰጡን መረጃዎች ያመላክታሉ እና በድሮን እስከ መጨፍጨፍ ድረስ የተደረሰበት ሁኔታ ነው ያለው። ህብረተሰቡ የሚለው የገጠመውን የኦሮሞ ነጻነት ሰራዊት መመከትም ሆነ መከላከልም ማሸነፍም ስላቃተው ንዴቱን በእኛ ላይ እየተወጣ ይገኛል ሲሉም ተደምጠዋል። እንግዲህ ነዋሪዎች፣ በተለያዩ አካባቢ ያሉ ነዋሪዎች። አዎ ጫልቱ፣ እንግዲህ እንዳነሳሽው ጦርነቱ በዚህ ሰዓትም አሁን እኛ በምናወራበት ሰዓትም እየተደረገ ይገኛል። አንቺ እንዳልሽው ምናልባት መንግስት ያስቀመጠው የጊዜ ገደብ ነው እንጂ የተጠናቀቀው ጦርነቱ አልተጠናቀቀም። በነገራችን ላይ ይህን ጦርነት ስለዚህ ጦርነት ስናወራ መገንዘብ የሚያስፈልገው በኦሮሚያ ክልል ጦርነት እየተደረገ የነበረው በዚህ ወር ብቻ ሳይሆን ባለፉት ሁለትና ሶስት ዓመታት በተለያዩ የኦሮሚያ ዞኖች የተለያዩ ጦርነቶች ሲደረጉ ነበረ። የዚህ ወሩ ግን የተለየ የሚያደርገው የተለየ ኦፕሬሽን ስም ተሰጥቶት ጸረ ሽምቅ ኦፕሬሽን ተብሎ ተሰጥቶት የተለያዩ አካላትን መንግስት አደራጅቶ በአንድ ወር ውስጥ የኦሮሞ ነጻነት ሰራዊትን እንዳይመለስ አድርገን እናጠፋለን ብሎ ያካሄደው ጦርነት መሆኑ ነው። እንግዲህ በጦርነቱ ይሳተፋሉ የተባሉ አካላት አንድ አምስት ናቸው። የኦሮሚያ ኃይሎች፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ፣ ሚሊሻዎች፣ የብሔራዊ መረጃና ደህንነት፣ መከላከያ እንዲሁም የፌዴራል ፖሊስ ናቸው። በዚህ ጦርነት እንዲሳተፉ መንግስት እቅድ አውጥቶ በአራት እዝ መድቦ ጦርነቱን በሶስት ምዕራፍ እንዲካሄድ ወስኖ ሲደረግ የነበረው እንግዲህ ጦርነቱ ሲደረግ እኛም ከዚህ በፊት በሰራነው ፕሮግራም እንዳነሳ ነው የተቀመጡ አሰምሽኖች ነበሩ፣ ወይም ደግሞ ቅድመ ግምቶች ነበሩ፣ ወይም ደግሞ ቅድመ ትንታኔዎች ነበሩ በመንግስት የተቀመጡና በመጀመሪያ ደረጃ ሰራዊቱ እየተስፋፋ መሆኑን ነው መንግስት ያነሳው። ሰራዊቱ እየተስፋፋ ነው፣ አቅሙን እየጨመረ ነው፣ ከፍተኛ የሆነ የህዝብ ድጋፍ እያገኘ ነው ያለው የሚለው እንደ አንድ ቅድመ ትንታኔ ተቀምጦ ነበረ። ሁለተኛ የተቀመጠው ህዝቡ ለሰራዊቱ የፋይናንስ፣ የመረጃ እንዲሁም የሰው ኃይል ምንጭ መሆኑ ነው።
ሶስተኛ ሰራዊቱ የሚንቀሳቀሰው በህዝብ ውስጥ በመሆኑ ጦርነቱን በአንድ ጊዜ ወቅት ነው የምንመለሰው ጦርነት ላይሆን ይችላል የሚል ቅድመ ግምት ተቀምጧል። እኛም እነኚህ ቅድመ ግምቶችን መሰረት አድርገን ስጋቶችን ስናነሳ ነበር። በአጠቃላይ ነገሮች ሁሉ በህዝብ ላይ ዳይሬክት የተደረጉ በመሆናቸው የሰራዊቱ የፋይናንስ ምንጭ ህዝቡ ነው፣ የሰው ኃይል ምንጭ ህዝቡ ነው፣ የመረጃ ምንጭ ህዝቡ ነው የሚለው ቅድመ ግምትና ቅድመ ትንታኔ ጦርነቱ በህዝብ ላይ ሊደረግ እንደሚችል አመላካች ነው የሚል ስጋታችንን አንስተናል። የተለያዩ አካላትም ይህንን ጉዳይ ሲያነሱት ነበር። ከዛ በፊትም ሲደረግ በነበሩ ጦርነቶች በተለይ በወለጋ አካባቢ በአራቱ የወለጋ ዞኖች ሲደረጉ የነበሩ ጦርነቶች ህዝብን ያማከሉ በመሆናቸው ይሄ ጦርነት ህዝብን በከፍተኛ ደረጃ ጉዳት ሊያደርስበት ይችላል የሚል ስጋታችንን ስናነሳ ቆይተናል። እንግዲህ የዚህ አንድ ወር ቆይታም ይህንን ያረጋገጠ ነው የሚመስለው። ጫልቱ፣ አንቺ እንዳነሳሽው መንግስት ከኦሮሞ ነጻነት ሰራዊት ጋር ያደረገውን ጦርነት እንዳለው በቀላሉ በድል ማጠናቀቅ አለመቻሉ ነው እየተነገረ ያለው። የተለያዩ ነገሮችም ይህንን የሚመሰክሩ ነው የሚመስለው። በዋናነት የኦሮሞ ነጻነት ሰራዊት አሁን በምናወራበት ሰዓት ላይ ሰራዊት እያስመረቀ መሆኑ፣ በተለያዩ አካባቢዎች አንቺ ስታነሺው እንደነበረው የተለያዩ ድሎችን ሲገልጽ መቆየቱ፣ አሁንም ኦፕሬሽናሊ መሬት ላይ መኖሩ ሰራዊቱ አለመጥፋቱን ያመለክታል። በአንጻሩ መንግስት ደግሞ በተለያዩ የኦሮሚያ አካባቢዎች የወሰዳቸው እርምጃዎች ጦርነቱን እኛ እንዳሰብነው ምናልባት እንደፈራነው ህዝብን ያማከለ ህዝብን ኢላማ ያደረገ ሆኖ ያለፈ ነው የሚመስለው። እንግዲህ አንዳንድ ክስተቶችን አንስተን በዝርዝር የምናይ ይሆናል። በተለይ ወደ ሰሜን ሸዋ እንዲሁም ምዕራብ ሸዋ አካባቢ የተከሰቱ ክስተቶችን የድሮን ድብደባውን ጨምሮ እንዲሁም የጅምላ ግድያዎችን ግን ደግሞ ከዶክመንቱ ጋር እያሰባጠርን ብናየው ጥሩ ነው በሚል ነው እና በተለይ በዚህ አንድ ወር ውስጥ የተደረገው ምንድን ነው? ጦርነቱ ሶስት ምዕራፍ እንዳለው ነበር የተቀመጠው። አንቺም እንደምታስታውሹ የዝግጅት ምዕራፍ፣ የትግበራ ምዕራፍ እና የግምገማና ማጠቃለያ ምዕራፍ የሚል ነው የተቀመጠው እና የምናወራው አሁን የትግበራ ምዕራፍና የማጠቃለያ ምዕራፉ ላይ ነው። ኦልሞስት ያለፈው አንድ ወር የማጠቃለያ የትግበራ ምዕራፍ ስለነበረ ማለት ነው። ትግበራው እንዴት ነበረ? ሁለተኛ ደግሞ የማጠቃለያ ምዕራፍ ላይ እንግዲህ መንግስት ያቀደው ምንድን ነው? እሱ ጦርነቱ በድል ይጠናቀቅና በድል እንዲጠናቀቅ ያደረጉ አካላት እውቅና ይሰጣቸዋል፣ እንዲሁም ሽልማት ይሰጣቸዋል የሚለው ነው። ሽልማት የሚሰጠው ሰው አለ ወይ ከዚህ ጦርነት በኋላ ዋናው ጥያቄ ይሆናል። እንግዲህ መንግስት ሲል የነበረው ሰራዊቱንና ህዝቡን ለይተን ህዝቡ በሰራዊቱ ላይ እንዲነሳ አድርገን ጦርነቱን እናሸንፋለን ነበር ያለው። ምንድን ነው በተግባር ያየነው? ህዝቡ እነሱ እንዳሉት በሰራዊቱ ላይ ተነስቷል ወይ? መንግስትስ እንዴት ነው የተገበረው የሚለውን አንዳንድ ምናልባት ምሳሌዎችን አንስተሽ አንቺ የተወሰነ ሀሳብ ሰንዝሪ። አዎ፣ እንግዲህ ዘርዘር አድርገህ በደንብ ነው ያነሳከው። ሰነዱን እንግዲህ ከእኛም ከዚህ ቀደም አንድ ሙሉ ፕሮግራም ወስደንበት ነው ሰነዱ ምን ይመስላል የሚለውን አድማጭ ተመልካች ጋር ስናደርስ የነበረው እና መንግስት ወደዚህ ጦርነት ሲገባ ዝም ብሎ በዘፈቀደ አይደለም ወደ ጦርነቱ የገባው። ታስቦበት ታቅዶበት ወደ ጦርነቱ እንደተገባበት ሰነዱም ያመላክታል። እና ሆኖም ግን አንተ እንዳልከው ሰነዱ ውስጥ እንደታየ ይህ ጦርነት ኋላ ኋላ ላይ ህብረተሰቡ ላይ ነው ጉዳት የሚያደርሰው የሚለውም ተቀምጦ ነበር። ይህ ብቻም ሳይሆን ጠቅላይ ሚኒስትሩ በፓርላማ ቀርበው በተናገሩበት ጊዜ ይህ ሰራዊት የህዝቡ ድጋፍ አለው፣ የሚሸሸገው ህዝቡ ውስጥ ነው እና የትግራዩን ጦርነት በቀላሉ አሸንፋችሁ ወደ ፊንፊኔ ተመልሳችኋል እና ይህንን ሰራዊት ለምንድን ነው በቀላሉ ማሸነፍ ያቃታችሁ ብላችሁ ለምትጠይቁን ሰዎች ይህ ሰራዊት እንደ ወታደር ወይም የሆነ አካባቢ የሚገኝ አይደለም፣ ህዝቡ ውስጥ ተደብቆ የሚገኝ ነው ብለው ሲናገሩ ነበር እና ብዙ ጊዜ በተደጋጋሚ እናነሳዋለን። አንድ ባለስልጣንም አሳን ለማጥፋት ባህሩን ማድረቅ ነው የሚል ንግግርም ተናግረው ነበር እና እንደ ቀላል እንዳታየው፣ ያው አድማጭ ተመልካቾቻችንም እንደ ቀላሉ እንደማያዩት እናውቃለን። መጨረሻ ላይ ጉዳቱ ህዝቡ ላይ እንደሚሆንም ያውቁት ነበር እና ለዚህም ማሳያ የሚሆን በአቡነ ግንደበረት የሆነውን ለማስታወስ ይል ያህል ማለት ነው የድሮን ድብደባ እዛ አካባቢ ተካሄዶ ነበረ። እንግዲህ የድሮን ድብደባው አንድ ቦታ ወይም ደግሞ ጫካ ውስጥ አይደለም። ይህ ሰራዊት
ጦርነት ውስጥ ያው ወታደርም ባልሆን የውጊያን እንትን ስታይ የሚደበቁበት የሚዋጉበት ጦርነት እንደዚህ ጫካ ምናምን ያለበት አካባቢ ነው እንጂ ህዝብ ንጹሐን ዜጋ የሚኖርበት አካባቢ ላይ ጦርነት ማካሄድ ራሱ እኔ በውጊያ እንትን ስነስርዓት ውስጥ የሚፈቀድ ነው ብዬ አላምንም። እኔ ጀነራል የሆነ እውቀት ነው ብዬ ስለማስብ ነው። እና መንግስት ያደረገው ምንድን ነው? እሱ ንጹሐን ዜጎች የሚኖሩበት ቦታ ላይ ነው የድሮን ድብደባውን ያደረገው። በዛም በርካታ ሰዎች መጎዳታቸውን ከሰፈር የደረሰ መረጃም ያመላክታል። ጦርነቱንም ደግሞ ሸሽተው ወደ ጫካ በርካታ ቁጥር ያላቸው ነዋሪዎች ወደ ጫካ ገብተው እንደነበረ ነው እንግዲህ መረጃዎች ከዛ አካባቢ ሲደርሱ የነበረው። በተለይም እርጉዝ ሴቶች ጫካ ውስጥ ወደ 5 የሚጠጉት አስታውስ ከሆነ ጫካ ውስጥ መውለዳቸውን፣ ከ5 ውስጥ አንዷ እንደውም የህይወቷ ወይም ደግሞ የጤና ሁኔታዋ አሳሳቢ የሚባል ደረጃ ላይ መደርሶ እንደነበረም ነበረ ከዚህ ቀደም የዘገብ ነው። እና ጫካ ውስጥ ባሉበት ጊዜም የሚበላ የሚላስ የሚቀመስ ስለሌለ በጣም እየተቸገሩ እንደሆነም ሲናገሩ ነበረ። እና ዞሮ ዞሮ እየተጎዳ ያለው የህዝብ ነው። ህዝቡ ጦርነቱ ሸሽከሽ ከጦርነቱ ሸሽቶ ወደ ጫካ በሚሄድበት ጊዜ ደግሞ ምንድነው ወታደሮቹ እያደረጉ ያሉት? አንደኛው በድሮን ከላይ ይደበድባል፣ ሌላው ደግሞ በእግር ገብቶ ወደ መንደር በመግባት የህብረተሰቡን ንብረት እስከ መዝረፍ ሁላ የተደረሰበት ጊዜ ያለው እና እህል ከጎተራ ወስዶ መሄድ፣ አርብቶ አደር ሆነው ከብቶች ካሏቸው ከብቶቻቸውን ነድቶ መሄድ፣ ከተሻለም ደግሞ እዛ አካባቢ እንደ ጠቦት አይነት ምናምን ከተገኘ አርደው ሲበሉ እንደነበረ ህብረተሰቡ በምሬት ነው እንግዲህ ሲናገር የነበረው። እና ንብረት መዝረፍ ብቻ ሳይሆን በርካታ ቁጥር ያላቸው ቤቶችም መቃጠላቸውን ሲናገሩ ነበር። እና ኋላ ኋላ የዚህ ጦርነት ወይም ደግሞ አላማው ሰራዊቱን ለማጥፋት ታስቦ ሳይሆን ህብረተሰቡ ላይ ጉዳት ለማድረስ የታቀደ መሆኑ ከዚህ ማየት ይቻላል። እና ሌሎችም ወደ አቡነ ግንደበረትም ያለውን አንተ ማንሳት ትችላለህ። አሁ እንግዲህ ጫልቱ ጦርነት ሲነሳ እኔ በተወሰነ ደረጃ ስለ የጦር ህግ አውቃለሁ እና የተማርኩትም ነገር ስለሆነ ብዬ ነው። ምናልባት ጦርነት ሲነሳ ምንድን ነው እሱ በዋነኝነት የሆነ ጀስት ዋር የሚባል ነገር አለ፣ ፍትሐዊ የሆነ ጦርነት የሚባል ጦርነት አለ። በተቻለ መጠን አግሬሽን ወይም ደግሞ ኃይል መጠቀም የተከለከለ ነገር ነው፣ የተኮነነም ነገር ነው። ያንን ነገር ልትጠቀሚባቸው የምትይባቸው ቅድመ ሁኔታዎች በጣም ስትሪክት ናቸው እና በልዩ ሁኔታዎች ነው ኃይልን ወይም ደግሞ ጦርነትን እንደ መፍትሄ ልትጠቀሚ የምትዩ። ሁለተኛ ወደ ጦርነት ከገባች በኋላ ደግሞ የጦርነት ህግ አለ፣ በህግ ይዳኛል ማለት ነው። ሊዋጋ የሚገባው አካል ሊዋጋ የሚገባው እንደ ጦረኛ ብቻ ነው ማለት የታጠቀው ሁለት አካል ብቻ ነው ሊዋጋ የሚገባው። የጦር ኢላማ ሊሆኑ የሚገቡ ሳይቶች ወይም ደግሞ ቦታዎች ወይ የጦርነት ኢላማዎች የጦር ኢላማ ፒውርሊ መሆን መቻል አለባቸው። ምን ማለት ነው? ለምሳሌ ማህበረሰብን ወይም ደግሞ አንድም መንደር ታርጌት ካደረግሽ እዛ መንደር ውስጥ የሚኖረው ንጹሐን መኖሪያ ቤት፣ ትምህርት ቤት፣ የተፈጥሮ ሀብት እና መሰሎች ናቸው እና እነኚህ ነገሮች በምንም አይነት ሁኔታ የጦር ኢላማ ወይም ደግሞ የጥቃት ኢላማ መሆን አይገባቸውም። እነኚህን ሳይቶች ወይም ደግሞ እነኚህን ኢላማዎች በእንደዚህ አይነት መልኩ ሆነ ብለሽ ኢላማ አድርገሽ እርምጃን የምትወስጂ ከሆነ በተለይ ሆነ ብለሽ ኢላማ የምታደርጊ ከሆነ በጦር ወንጀለኝነት የሚያስጠይቅ ነው የሚሆነው እና እንግዲህ ኢትዮጵያ ውስጥ የሆነውን ነገር በተለይ ደግሞ በአቡነ ግንደበረት የሆነውን ነገር ስናወራ በዋነኝነት እርምጃው የተወሰደው መንደር ላይ መሆኑ ነው። ህብረተሰብ የሚኖርበት፣ ሰዎች የሚኖርበት፣ የተፈጥሮ ሀብት ያለበት፣ ቤቶች ያሉበት፣ ህፃናትና ሴቶች ያሉበት ያልታጠቁ ያልሆኑ በጦርነት ውስጥ የራሳቸውን ድርሻ የሌላቸው ሚሊተሪ ታርጌት ያልሆኑ አካላት የሚኖሩበትን ስፍራ ኢላማ ያደረገ ነው እና በቀጥታ ይሄ ብዙም የሚያከራክር ሳይሆን መንግስትን በተለይ ደግሞ ያንን ጥይትም ሲተኩሱ የነበሩ ድሮኑንም ኦፕሬት ሲያደርጉ የነበሩ አካላትን በወንጀል የሚያስጠይቅ ድርጊት ነው የተፈጸመው። ምናልባት ወደኋላ አንድ ነጥብ ሊሄድና አንቺ ቅድም ያነሳሽው ነገር ነበር እና አንድ ባለስልጣን በተለይ አቶ ፍቃዱ ተሰማ እንግዲህ ደጋግመን እናነሳዋለን። አንቺ እንዳልሽው ቀላል ነገር አይደለም። ምክንያቱም ከዚህ ጦርነት ጀርባ ከዚህ ጦርነት ባህሪ ጀርባ ያ አነጋገር ወይም ደግሞ ያ የፖለቲካ አቋም እኔ በዋነኝነት የሚነሳ ነጥብ ነው የሚመስለኝና ምናልባት ያ ነገር የመንግስት አቋም ነው፣ በተግባርም እያየን ያለነው ያ መሆኑን ነው የምገነዘበው። እንትኑን ለማጥፋት አሳውን ለማጥፋት ሀይቁን ማድረቅ አለብህ የሚለው መርህ
በተግባር የተተገበረ ነው የሚመስለው። በተለይ በዚህ አንድ ወር ውስጥ ከዚህ በፊት የተፈጸሙ የተለያዩ ወንጀሎች አሉ። ቤቶች ተቃጥለዋል፣ ሰዎች ተገለዋል። ልጆቻችሁ በኦሮሞ ነጻነት ሰራዊት ውስጥ እየታተፉ ነው ተብለው ሰዎች ታስረዋል። እነኝህ ነገሮችን በተከታታይ ስንዘግብ ቆይተናል። አሁን ግን በቀጥታ የሆነው በተለይ ደግሞ አቡነ ገንደብረት ላይ የሆነው የሰዎችን መንደር በቦምብና በድሮን ታግዞ የመቀጥቀጥ ሁኔታ ነው እና በዚህም ሰለባ የሆነው የተጎዳው በቀጥታ ህዝቡ ነው። እንደተባለው ህዝቡን ታርጌት የማድረግ የኦሮሞ ነጻነት ሰራዊት ይሄ ጦርነት ከተከፈተ በኋላ በተለያየ አጋጣሚ መግለጫዎችን ሰጥቷል እና እኛም እዛው አካባቢ ላይ የኦሮሞ ነጻነት ሰራዊትን የሚመራ አዛዥ ምክትል አዛዥ ጃልቦሬን አነጋግረን ነበር እና ጃልቦሬ በኦሮሞ ነጻነት ሰራዊት ላይ የተከፈተው ጦርነት ሶስት አይነት ነው ብለው የነገሩን። አንደኛ በቀጥታ የሚደረጉ የተኩስ ጦርነቶች ናቸው። ሁለተኛ የፕሮፓጋንዳ ጦርነት ነው። ሶስተኛ ግን ለኦሮሞ ነጻነት ሰራዊት ኃይል ነው ተብሎ የሚታሰበውን ህዝቡን ማዳከም ነው ያሉት እና የአቡነ ገንደብረትን ጥቃትም ከዚሁ ጋር አያይዘው ነው የገለጹልን። በአቡነ ገንደብረት ላይ የተወሰደው እርምጃ በኦሮሞ ነጻነት ሰራዊት ላይ ይህ ነው የሚባል ጉዳት ሳያደርስ ቀርቶ በአጠቃላይ ህዝቡን እንደጎዳና ከህዝቡ ውስጥ ሰዎች እንደተገደሉ፣ ብዙ ሰዎችም እንደቆሰሉ፣ ይህ ብቻ ሳይሆን ደግሞ በአካባቢው ያሉ እህልን እስከ መጫን መንግስት ማለት ነው ህዝቡን እንግዲህ በተለያየ መንገድ የመቅጣት መንገድ ነው ያለው። በአንደኛ በጥይት ትገልዋለሽ፣ ቤቱን ታቃጥይበታለሽ፣ እህሉን ትወስጅበታለሽ ማለት ሰርቶ ለአመታት ወይም ደግሞ ለአንድ ዓመት ሙሉ ሰርቶ ያስቀመጠውን ቀለቡን ከወሰድሽበት እንደ ህዝብ መቀጠል እንደ ቤተሰብ መቀጠል የማይችልበትን ሁኔታ ትፈጥሪያለሽ እና በአጠቃላይ እነኚህ እየተደረጉ ያሉ ነገሮች የዚህ ማሳያ በዛ አካባቢ የተፈጸመው ወንጀል ብዙዎችም እንደሚሉት በጦር ወንጀለኝነት የሚያስጠይቅ ነው የሚመስለኝ። ምናልባት አንድ ነጥብን አንስቼ ወደ አንቺ መልሳለሁ። ፕሮፓጋንዳ ስለሚለው ነው። ምናልባት በዚህ ወር ውስጥ ሌላ ያየነው ነገር ምንድን ነው? እሱ ከዚህ ጎን ለጎን ፊዚካሊ ከሚደረጉ ጥቃቶች ጎን ለጎን የፕሮፓጋንዳ ጥቃቶችን በኦሮሞ ነጻነት ሰራዊት ላይ በመንግስት በኩል ሲደረጉ ነበር። ምን ያህል ስኬታማ ናቸው በሚለው ላይ ምናልባት ሀሳብ መስጠት ትችያለሽ። በዋነኝነት የኦሮሞ ነጻነት ግንባር አመራሮች፣ ሰራዊት አመራሮች በስልክ አደረጉት የተባለ አንድ የቆየ ድምፅን አውጥተው ያንን ነገር ማራገብ መሞከርና ህዝቡን በኦሮሞ ነጻነት ሰራዊት ላይ እምነት እንዲያጣ ለማድረግ የተሞከረ ነበር። በተለይ በፋና በኩል እና በሌሎች የመንግስት ሚዲያዎች በኩል ይህ ነገር በሰፊው ሲሰራበት ነበር። እንግዲህ ስኬታማነቱ በተወሰነ ደረጃ የሰራ ባይመስልም ማለት ነው እና ተመሳሳይ ሌላ የፕሮፓጋንዳ ስራዎችም ሲሰሩ ነበረ። በቀጥታ በሚደረገው ጦርነት ግን ተመሳሳይ ጉዳት በተለያዩ አካባቢዎች በመንግስት ሰራዊት ላይ መድረሱን ነው ሲዘገብ እኛም ስንሰማ የቆየ ነው። ጫልቱ፣ አሁ እንግዲህ ከዚህ ከፕሮፓጋንዳው ጋር በተያያዘ እናንተ እንዳልከው የቆየ ድምፅ ነበር ወጥቶ የነበረው። ኦሮሚያ ሚዲያ ንትርቆ የምንም የጃልመሮን አማካሪ አነጋግሮት ነበር እና እነሱ ምንድን ያሉት የቆየ መሆኑን የቆየ ነው ብሎ ተናግሯል። ከዛ ውጭም ደግሞ የተደረገው ንግግር ይህን አይልም የሚያስከፋና ለፕሮፓጋንዳ ለመጠቀም ደረጃ የሚያደርስ ንግግር አይደለም። የወታደርን ዲሲፕሊን በተመለከተ መመካከሩ ጠቃሚ ነገር ነው እንጂ ጉዳት የለውም በማለትም ነበር የመለሱት እና ነገሮች መንግስት እንዳሰበው ሳይሆን የቀረም ይመስላል ሰራዊቱ እንደሚገልጸው ከሆነ እና በሌላ በኩል ከፕሮፓጋንዳ ጋር በተያያዘ አንድ እዚያ ላይ ነገር ምንድን ነው እሱ በተለያዩ አካባቢዎች ሰራዊቱ የተለያዩ ወንጀሎችን የፈጸሙ ሰዎችን ይዘው ሲያነጋግሩ አይተ ከሆነ በሶሻል ሚዲያ ላይም ሲሰራጭ ነበር እና አንድን ሴት ለሁለት የደፈሩ ባለቤትየውን ወደ ውጭ አውጥተው እናት ልጅ ፊት ለፊት የተደፈረች ምናምን እንደዚህ ወንጀሎችን የሰሩ የህብረተሰቡን እህል ጎተራ ውስጥ አውጥተው እኛ የኦሮሞ ነጻነት ሰራዊት ወታደሮች ነን ብለው ዛቻ ማስፈራራት ሲፈጽሙ በህብረተሰቡ ላይ የተለያዩ አይነት ወንጀሎችን ሲሰሩ የነበሩ ሰዎችን ይዞ ሰራዊቱ ሲያነጋግር ነበር እና ያለውን እውነታም ከህብረተሰቡ ዘንድ ለማድረስም የሞከረበት ሁኔታ አለ እና ይህም የሚደረገው ምንድነው እሱ መንግስት ለእነዚህ ሰዎች ቅጥረኞች መሆናቸውን ከስፍራው የሚደርሱ መረጃዎችም ያመላክታሉ። መንግስት የራሱን ሰው የኦሮሞ ነጻነት ሰራዊት በማለት ወደ ተለያዩ አይነት ቦታዎች በመላክ የተለያዩ ወንጀሎችን እንዲፈጽሙ እና ሰራዊቱ ነው እንደዚህ እያደረገ ያለው ብሎ ህብረተሰቡ ጥላቻ እንዲኖረው ለማድረግ የተለያዩ ስራዎችን ሲሰራ እንደነበረም ነው ሲነገር የነበረው እና በሌላ በኩል በአዳ በርጋ የሆነውን ለማስታወስም ፈልጌ ነው እና በአዳ በርጋ የሆነውን የምታስታውስ ከሆነ በርካታ ቁጥር ያላቸውን ሰዎች
አባወራዎች ከቤት አውጥተው አንድ ቦታ ላይ የረሸኑበት በኦሮሞ ታሪክ ውስጥም አሳዛኝ ከሆኑ ክስተቶች መካከል ይጠቀሳል። በተለይም የኦሮሞ ነጻነት ሰራዊትን ለማጥፋት በሚል በጸረ ሽምቅ ዘመቻ በሚል ጦር በመላ ኦሮሚያ የተካሄደው ጦርነት ጋር ተያይዞ ከተስተናገዱ አስደንጋጭና አሳዛኝ ክስተቶች መካከል የአቡነ ግንደበረቱ አንድ የአደ አበርጋውም ሌላው ክስተት ነው እና በተለያዩ ቦታዎች እንግዲህ እነዚህ ጎልቶ የታዩት ናቸው እንጂ አንድ ሁለት ሶስት ብለን የማንጠቅሳቸው በየቦታው የእያንዳንዱን ሰው ቤት ያንኳኩ ወንጀሎች የተፈጸሙበት ወር ነው ማለት ነው ይህ አንድ ወር። አዎ በጣም እንግዲህ ምናልባት ይሄ ወር እጅግ በጣም ብዙ ጭካኔ የተሞላባቸውን ወንጀሎችን የተመለከትንበት ወር ነው። ምናልባት አመቱም ተመሳሳይ ነው ማለት ይቻላል። በተለይ በተለያዩ አካባቢዎች ኦሮሚያ ውስጥ የተፈጸሙት ወንጀሎች ቀላል አልነበሩም። ሩን ዛሬ ትኩረት አድርገን እያነሳን ስለሆነ ነው። ሁሌ በተለይ ግድያን ባነሳን ቁጥር፣ የጅምላ ግድያን ባነሳን ቁጥር እኔ የከረዩ የአባ ገዳዎች ግድያ ፊት ለፊቴ ስለሚመጣ ተመሳሳይ ነገር ነው አሁንም እየተፈጸመ ያለው ማለት እንችላለን እና የአዳ አበርጋ አካባቢ 40 ምናምን ሰዎች በተመሳሳይ ተገለዋል እና ምናልባት በተመሳሳይ በጃርሶ አካባቢ የተደረገው ግድያም እጅግ በጣም አሰቃቂ የሚባል ግድያ ነው። እንግዲህ ያንን ስቶሪ የተወሰነ ከማስታወሳችን በፊት ከግድያው የተረፈ አንድ ሰው አለ እና ምናልባት ያ ሰው በማህበራዊ ሚዲያ ለኦሮሚያ ሚዲያ ኔትወርክም በስልክ ስለ ክስተቱ አስረድ ነግሮናል እና በተለይ በማህበራዊ ሚዲያ በተንቀሳቃሽ ምስል እየተቀረጸ ራሱ የተናገራት ቪዲዮ አለች። እሷን ቪዲዮ ጋብዘን እንመለስና ስለ ታሪኩ ደግሞ እስቲ እንወያያለን። ሶመና ኬሳ ዶ ሶመና ጅሩ ጉያሱኒ አቺኑ ገልገላ ራብኔራ አልካኑቲ ዱደኒ ምንጆታ ገንዳው ጅኑት ዱደኒ ዱፋኒ በካኑ ራብኑቲ ናምቲቻናኒ ወጀ ቢራ ቡሉ ነማናጋ qabani kota isin jiranii nu fuudhanii deemanii aanaa kaambii nu geessan aanaa warra jaarsoo nu geessanii achitti kaambitti nu galchanii achuma bullee halkan nuyi achi bulee jiru kana kaatinaadhan na hidhanii achi keessa nu bulchanii halkan nu yaasanii muluu keenya nu yaasanii makiinaa lamatti nu naqatanii kaan harka duubatti hidhanii anakaatinaadhan na hidhanii qarree achi irraa makiinaa nu oofanii gara Goojjamitti iddoo Alaantee jedhamu qarree Ayyellaa achirra nu dhaabanii kaan nu ciciibsanii xiitiidhan nu qataqqatuu qabnaanan hoggana biratti nama fixuu qabanani keessa Ayyellaa of gate kaatinumaa hidhamee tananii achiyaan jalaa baqaddeetoo galee bakkaan. እንግዲህ ጫልቱ ምናልባት ከዚህ በኋላ ያለውን እድል ለአንቺ ልስጥሽ። እዚህ ጉዳይ ላይ እንግዲህ ሰው እንደምታውቂው ተይዞ ከነኛ 18 ሰዎች መካከል ነበረ በህይወት ተርፎ ነው የመጣው። ምናልባት አድማጭ ተመልካቾቻችን የተወሰነ ታሪኩን እንዲገነዘቡ የተወሰነ ነገር ብነግሪኝ። አዎ እንግዲህ ስለዚህ ሰው ጉዳይ ሶሻል ሚዲያ ላይ የሚሆን የተለያዩ ሚዲያዎች ቢቢሲ፣ አፋን ኦሮሞን ጨምሮ የተለያዩ ሚዲያዎች ሲዘግቡ ነበር ስለዚህ ጉዳይ እና በጣም ይከብዳል። ሰውየው ተላልፎ ነበረ በጣም ሲያለቅስ ነው እና ሴቶች አሁን ለማልቀስ ቅርብ ነን ይባላል ቅርብ ናቸው ይባላል እና ወንድ ልጅ ሲያለቅስ የነገሮችን ክብደት ምን ያህል እንደሆነ መገንዘብ ትችላለህ። እና አብረሃቸው የነበርካቸው ሰዎች፣ በህይወት የነበሩ ሰዎች፣ ሲተነፍሱ የነበሩ ሰዎች፣ ሲናገሩ የነበሩ ሰዎች ከአጠገብ ያ ሁሉ ሰው ገደል ላይ ተወርውሮ ሞተ እንኳን ከገደል ላይ ብትወረወር የሚፈጸመው ነገር ስለማታውቅ አንድ ነገር ነው። ግን በህይወት ያለን ሰው በዚህ አሰቃቂ ደረጃ መገደል ማለት በጣም ከባድ ነው። ከዛ ውስጥም ተርፈን ነገሮችን እውነት ነው ወይ ብለህ ለመቀበል ራሱ ከባድ እንደሚሆን ወደ ራስ አምጥተህ ስታየው ለመገንዘብ ትችላለህ። እና በተለይም በየቦታው እየተደረጉ ያሉት ግድያዎች አንተ እንዳልከው እነዚህ ንጹሃን ዜጎች መሆናቸውን የአካባቢው ነዋሪዎች እየመሰከሩ ነው የሚገኙት። እና ምንድነው ህዝቡ እያለ ያለው እኔም ቅድም መጀመሪያ ላይ እንደገለጹ ወይም ደግሞ ህዝቡ እናንተ ናችሁ መሸሻ የሆናችኋቸው፣ እናንተ ናችሁ እየደበቃችሁ ያላችሁት፣ እናንተ ናችሁ እየቀለባችሁ ያሉት በሚል የተነሳ ንዴትና እልሃቸውን እየተወጡባቸው ናቸው ብለው ለመረዳት ቀላል ነው።
አዎ ጫልቱ፣ እንግዲህ በአብዛኛው የተደረጉ ግድያዎች ማህበረሰቡን በተለይ ሰላማዊ ሰው ማዕከል ያደረጉ ናቸው ስንል እንደነበረው ይሄ ጦርነት በሚደረግበት ሰዓት ወይም ደግሞ እቅዱ በወጣበት ሰዓት ህብረተሰቡን ተጠያቂ አድርጎ የተነሳ ጦርነት ነው። ከዛ በፊት መንግስት ሲያራምደው የነበረው አቋም ይህ ሰራዊት የሚደገፈው የሚታጠቀው ከህዝቡ በመሆኑ ባህሩን ካላጠፋን አሳውን ልናጠፋ አንችልም የሚለውን አቋም ይዘው ነው ሲንቀሳቀሱ የነበሩት። በዚሁ መሰረት ነው የሚመስለው እንግዲህ እነኛ 18 ሰዎች የተገደሉት። የተገደሉበትን ምክንያት ራሱ በውል እንደማያውቁ ነው አቶ ብሩሴ ለማ ማለትም ቅድም ተከታትለን የመጣነው ሰው የሚናገረው። እና አቶ ብሩሴ ለማ ይህንን ነው እየነገረን። አቶ ብሩሴ ለማ ከመታሰሩ ወይም ደግሞ ከመያዙ በፊት የነበረው ከአንድ ሰው ጋር ነበር። የሚኖሩት ጀምጀማ በምትባል ቀበሌ ውስጥ ነበረ። ከሚኖርበት ቀጨማ ከተማ ለቆ የሄደው እዛ አካባቢ ላይ የኦሮሞ ነፃነት ሰራዊትን ትደግፋለህ በሚል ለተለያዩ እንግልት ከተዳረገ በኋላ መሆኑን ነው የሚናገረው። የጉልበት ስራ ሰርቶ ቤተሰቡን የሚረዳ ራሱን የሚያኖር ሰላማዊ ሰው ነው። ከታሰረ በኋላ በቀጨማ ከተማ ነዋሪዎች ተመስክሮለት ከእስር መለቀቁን ነው የሚናገረው። ከእስር ከተለቀቀ በኋላ ግን እዛ ከተማ ውስጥ በሰላም መኖር አልቻልኩም ነው የሚለው። በቀጨማ በሰላም መኖር ስላልቻልኩኝ ወደ ጀምጀማ ቀበሌ ያመራውኝ የገጠር ከተማ ነች። ጀምጀማ ሄዶ አቶ አባቡ የሚባሉ አንድ ታዋቂ የሀገር ሽማግሌና እንደሱ ሁሉ የእስልምና ሃይማኖት ተከታይ የነበሩ ሰው ጋር እሳቸው በሚኖሩበት አካባቢ ላይ ይኖራል። የዛን ቀን ማታ የረመዳን ጾምን ጨርሰን ጾም ለመፍታት ወይም ደግሞ የኢድ በዓልን ለማክበር ፍየል ገዝተን በዓሉን ለማክበር በዝግጅት ላይ ነበር ነው የሚለው። ሌሊት ሰብረውብን ሲገቡ እኛ ሀገር ሰላም ነው ብለን ተሰብስበን ሁላችንም የተኛንበት ሁኔታ ነበር። ሆኖም ሌሊት ላይ ሰብረው የገቡት የመንግስት ኃይሎች በሚሊሻ እየተመሩ የገቡ የመከላከያ ኃይሎች ናቸው ነው የሚለው እሱ፣ ወይም ደግሞ መከላከያ መባላቸውን ነው የነገረን። እንግዲህ እነኛ ኃይሎች ናቸው እሱን በካቴና አስረው አጠገቡ የነበሩትን ታዋቂ ትልቅ ሽማግሌ ደግሞ እጃቸውን በገመድ አስረው ወደኋላ ይዘዋቸው እንደሄዱ ነው የሚናገረው። ይዘዋቸው ከሄዱ በኋላ ወደ ጃርሶ ከተማ የጦር ካምፕ ይዘዋቸው ይሄዳሉ። የጦር ካምፕስ ካስገቧቸው በኋላ ሌላ ሰዎችን እንዳገኙ ነግሮናል። እንግዲህ ያገኟቸው ሰዎች ምን አይነት ሰዎች ናቸውን ብለን ጠይቀነዋል እና እሱ ሲመልስልን እዛ ቦታ ላይ ያገኛቸው ሰዎች ህፃናት ከ12 ዓመት ተነስቶ ነው የሚለው ከ12 ዓመት እስከ 80 ዓመት የሚሆኑ አዛውንቶችን ጨምሮ እና ህፃናት እንዳሉ ነው። እዛ ውስጥ የሚገኙ ሰዎች ለፖለቲካ ያላቸውን ቅርበት ያለውን ግምትም ጠይቀነዋል። በአብዛኛው እንደሚያውቃቸው ተናግሮና ምንም አይነት የፖለቲካ ተሳትፎ የሌላቸው ፖለቲካ ምን መሆኑን ራሱ በትክክል የሚረዳ ሰው ስለመኖሩ እርግጠኛ ለመሆኑን ነው እየነገረን። እነኛን 18 ሰዎች ተስፋ የነበረን ይላል እዛ እስር ቤት ውስጥ እስካለንበት ሰዓት ወይም ደግሞ የጦር ካምፕ ውስጥ እስካለን ሰዓት ይፈቱናል ብለን ነበር የምናስበው። እንግዲህ አንድ ሰው ምንም ሳያደርግ በዚህ መልኩ ተይዞ እንደዚህ ተሰብስቦ የሆነ ቦታ ካስቀመጡሽ ሀገሬ ነው ብለሽ በምታስቢበት መንግስት ሊያዘኝ ብለሽ በምታስቢበት እይታ አንድ ኖርማል ሰው ወይም ደግሞ ትክክለኛ ሰው ሊያስብ የሚችለውን ነገር እያሰቡ እንደነበረ ነው የሚናገረው። እና ይለቁናል ብለን ነበረ የምናስበው። ሆኖም ግን ሌሊት ላይ የተከሰተው ሌላ ነገር ሆነ ነው የሚለው። እያንዳንዱን አውጥተው እጃቸውን ወደኋላ አስረው እሱን በዛው ካቴና አስረውት ወደ አለቴ የሚባል ወንዝ አካባቢ ይዘዋቸው እንደሄዱ ነው። ይህ ወንዝ ወደ ጎጃም መስመር የሚሄድና በኦሮሚያና የአማራ ክልል ድንበር ላይ የሚገኝ ወንዝ መሆኑን ነው የነገረን። ከዛ ዳገት ላይ ካቆሟቸው ወይም ደግሞ እንዲተኙ ካደረጓቸው በኋላ በእያንዳንዱ ላይ መተኮስ እንደጀመሩ ነው ይህ ሰው የተናገረውና ተኩሱን ተከትሎ እሱ እጁ ላይ እንደታሰረበት ከነ ካቴናው ራሱን ወደ ገደል በመጣል ህይወቱን ማትረፍ ችሏል። ለሁለት ቀን አንድ ሌሊት ከተኩል ነው የሚመስለኝ እዛው ከአስክሬኖቹ መሀል እንዳደረ ነው የሚናገረው። በጣም የሚያሳዝንሽ እነኚህ ሰዎች አንደኛ አንድ ሰው በህግ ከተያዘ ፍርድ ቤት ቀርቦ ላጠፋው ጥፋት እርምጃ ሊወሰድበት እየቻለ መግደል፣ በዛ ላይ ደግሞ ምንም አይነት የህግ ውሳኔ ሳያገኝ ግድያ መፈጸሙ ያሳዝናል። ሁለተኛ የሚገሏቸው ጫካና ዳገት ላይ ወስደው እጅግ በጣም አሰቃቂ በሆነ ሁኔታ ሰብስበው እጃቸው ወደኋላ አስረው መግደላቸው በጣም ሌላ ልብ የሚሰብር ነገር ነው። ከገደሏቸው በኋላ ደግሞ ቤተሰቦች አስክሬኑን አንስተው እንዳይቀብሩ ገደል ውስጥ ነው ከበው የሚጠብቁት ነገር እኔ በጣም ምን አይነት ጭካኔ ነው የሚያስብልሽ እና ምን አይነት ጥግ ላይ ነው የደረስነው፣ ምን አይነት የፋሺዝም ባህሪ ነው ያለውም ነው የሚያስብለው። ከአንድ ሌሊት ተኩል በኋላ ከዛ ቦታ ተንፏቆ እንዳመለጠ ነው የነገረን እና እንግዲህ
ታሪኩ ይሄን ይመስላል። የተገደሉት ሰዎች ንጹሃን መሆናቸውን አቶ ብሩሴ ለማ ደጋግሞ ይናገራል። ይሄንን ጉድ ብለን ሳናበቃ ደግሞ ሌላ ታሪክ ሰማን። ግንደበረት ወረዳ ውስጥ ደግሞ ሌላ ታሪክ ሰማን እና ግንደበረት ወረዳ ውስጥ ሁለት መምህራን በሚያሳዝን ሁኔታ ባልና ሚስት በመንግስት ጸጥታ ኃይሎች ተገደሉ። የነኚህ ሰዎች ግድያም ብዙዎችን ያስደነገጠ ነበር። እኔም በግሌ እጅግ በጣም ያስደነገጠኝ፣ በተለይ ደግሞ የተገደለችው መምህርት የሰባት ወር ነፍሰ ጡር መሆኗ እጅግ በጣም አሳዝኖኛል። እና የተከሰተው ነገርና እየተከሰተ ያለው ነገር ጥጉ መቼ ነው ምን ላይ ነው የሚቆመው የሚልም አይነት ጥያቄን እጭሯል። እስቲ እኔ ለአንቺ አንድ ጥያቄን ሰንዝርልሽ ጫልቱ። ምናልባት የተገደለችው ሴት በመሆኗ ነፍሰ ጡር በመሆኗ ምናልባት ከሴቶች መብት አንጻርም ብዙ ነገር ሊባልበት ይችላል። የኢትዮጵያ የሴቶች ማህበር አለና በኢትዮጵያ ውስጥ የተለያዩ የሙያ ተቋማትም አሉ። የሰብአዊ መብት ተሟጋች ነን የሚል ድርጅትም አለና ምንም ያሉት ነገር የለም። በዚህ ነገር ላይ ምን ተሰማሽ? የሚገርም ነገር እኔ ሳምንታዊ ፕሮግራም አለኝ የተሰኘ በአፋኑሩምም በአማርኛም ነው ያንን ፕሮግራም እየሰራሁት ያለሁት እና የብልጽግና መንግስት ወደ ስልጣን ከመጣ ወዲህ ስልጣንን እኩል ነው መጋራት ያለብን ከሴቶች ጋር በማለት 50-50% ብሎ ያለበትን ጊዜ ታስታውሳለህ። ግማሽ ሚኒስትሮቹን ሴቶች፣ ግማሽ ደግሞ ወንድ ነው መሆን ያለበት ብሎ የተናገረበት ጊዜ አለ እና የሚገርም ነገር የሴቶች ጉዳይ ቢሮ የሚባለው ራሱ ሄደክ ብታየው አብዛኛው እዛ ውስጥ ያለው ሰራተኛ ራሱ ወንድ ነው። ስለ ሴት ጉዳይ የሚመለከተው አካል አይደለም እዛ አካባቢ ያለው እና እነዚህ የተቀመጡ ሴቶችም አሁን ለምሳሌ የኢትዮጵያ የሴቶች ህግ ባለሙያ ሴቶች ማህበር የሚባል አለ። ፕሬዚደንቷ እኔ ጓደኛዬ ናት በግል እና ስታየው የሚሰሩት ስራዎች እኔ እንጃ ከአቅማቸው በላይ ሆኖ ነው፣ ለመናገር አፋቸው ተለጉሞ ነው። በጣም የሚያናድድህን ነገር ነው ያለው። ምክንያቱም እነዚህ ሰዎች እዛ ጋር እስከተቀመጡ ድረስ ሴቶች ናቸው። እንደ ሴት ደግሞ ስለ ሴት መናገር ነበረባቸው። በትግራይ የነበረውን ጦርነት ስታይ ሴቶች በርካታ ቁጥር ያላቸው ሴቶች ሲደፈሩ ነበር፣ እናቶች ሲደፈሩ ነበር እና በየቦታው በየሀገሪቱ እየተደረገ ያለውን ጦርነት ስታይ በአብዛኛው እየተጎዳ ያለው ሴቶችና ህፃናት ናቸው እና እዛ አካባቢ የተቀመጡትም ባለስልጣናት ሴቶች የወንዶቹ ወይም ደግሞ የብልጽግና ማይክ ያሁን አንድ ድምፅ ስትናገር የሚያስተጋባ አለ አይደል? እንደዛ ነው እንጂ የራሳቸው አላማ የራሳቸው አቋም ያላቸው አይመስለኝም። ስለዚህ ከእነዚህ አይነት ሴቶች የሚጠበቅ ነገር አለ ብዬም አልገምትም። እንግዲህ እኛም ከመናገር ውጭ ያለውን መረጃ ወደ ህብረተሰቡ ከማድረስ ውጭ አሁን ያለውን ነገር እንግዲህ ለፈጣሪ መተው ነው እንጂ ከባድ ነው በየቦታው የተደረጉ ያሉት ነገሮች። አሁን እኔ በቀደም ዜና ስሰራ ወደ ጉጂ አንድ የሰማሁት ነገር ምንድን ነው? እሱ የ12ኛ ክፍል ተማሪ የ11ኛ ክፍል ተማሪዎችን አውጥተው መረሸን እንደውም በቢላውላ እስከ ማረድ የተደረሰበት ሁኔታ ነው ያለው። ነገሮች በቪዲዮ ተቀርጸው ወደ ህዝቡን ቢደርሱ ሶሻል ሚዲያው ላይ ሼር ከመደራረግ ላይክ ወይም ኮመንት ከመስጠት ውጭ ምንም አይነት መፍትሄ እየመጣ አይደለም። አሁን የጃርሶን ልጅ ነኝ አሁን እንትኑ ራሱ ያሰጋኛል። አሁን ገብቷል። እውነት ነው ከእንደዛ አይነት ቦታ ተርፎ ታሪኩን መስማት ራሱ ለእኛ በህይወት ላለን ሰዎች ጠቃሚ ሊመስል ይችላል፣ ግን ደግሞ ለዚህ ሰው ደህንነት አስጊ ነው። ነገሮች አሁን እየሆኑ ያሉት ወንጀሎች ራሱ አውጥተ ለመጠቀም ሰዎች ለምን ተናገራችሁ፣ ለምን አወጣችሁ እየተባለ ያለበት ሁኔታ ነው ያለው። መንግስት በትግራይ የፈጸመውን ወንጀል ራሱ ለመደበቅ አስክሬኖች በጅምላ ከተቀበሩበት አውጥተው እየተቃጠሉ እንደሆነ መረጃ አለን አይደል? እና ከባድ ነው እዛች ሀገር ላይ እየሄደ ያለው ነገር ማለት ነው። ነስረዲን አዎ። እና እውነትሽን ነው ነገሮች ማለት እንደዚህ ነው ብለሽ ለመናገር በምትችይበት ደረጃ አይደለም። ግፉ በጣም በርትቷል። ሰዎች በጣም ይገደላሉ። የሚገደሉበት ምክንያት ነው በጣም የሚያሳዝነው። ይሄ ነው በማይባል ምክንያት ጭካኔውን ከየት አመጣን ነው? መች ነው እዚህ ላይ ደረስ ነው? እኔ የሚመስለኝ አንዳንዴ ከስርዓቱ ጋር ይመስለኛል አይደል ማለት ስርዓቱ ይመስለኛል ይሄን ነገር ያየነው በተለይ በቅርብ ጊዜ ነው። በተለይ ያለፉት 3 ዓመታት ብልጽግና ስልጣን መያዙን ተከትሎ ስልጣኑን ኮንሶሊዴት ለማድረግ የተጠቀማቸው መንገዶች እጅግ በጣም አደገኛ ናቸው። ምናልባት ጊዜያችን ሊሚት ያደርገናለን እንጂ አንዳንድ ተንታኞች በሰሞኑን በተለይ በጎንደር የተከሰተውን ክስተት በተለይ ሙስሊሞች ላይ የሆነውን ጥቃት ተከትሎ አገሪቷ ውስጥ የተነሳው አጠቃላይ የተቃውሞ ስሜት ላይ የተለያዩ ተንታኞች የተለያዩ ሀሳቦችን እየሰጡ ይገኛሉ እና እነኛ ክስተቶች ሁሉ ሆነ ተብለው ምናልባት የመንግስትን መንገድ የሚዘውሩና የመንግስትን
ስልጣን ማቆያ መንገድ ነው ብለው የሚያስቡ አካላቶች እንደፈጠሯቸው ሁሉ የሚገለጽበት መንገድ ነው ያለውና መንግስት እየሳባቸው ያላቸው ካርዶች እጅግ በጣም አደገኞች ናቸው። በሰሞኑን ጠቅላይ ሚኒስትር አብይ አህመድ በኦሮሞ ህዝብ ብሔርተኝነት ላይ ሲያደርጉት የነበረውን ንግግር አይተሽ ከሆነ ሌላ አይነት ስብጥር፣ ሌላ አይነት ጥያቄ የመፍጠር አዝማሚያና ያለውን ስታተስ ኮ ለመቀየር እየሄዱበት ያለው ርቀት እጅግ በጣም አደገኛ ነው። ግን በጣም የሚገርመው ምናልባት በእኛ ትውልድ ላይ በተወሰነ መልኩ እንደዚህ ረዝለስ በሆነ በጣም ሰፊ በሆነ መንገድ አላየነውም ይሆናል እንጂ እንደዚህ በየሜዳው የሰው ግድያ እንግዲህ ስናነብ በኢትዮጵያ ታሪክ ውስጥ በተለያየ ጊዜ የተከሰቱ ናቸው። ግን ይሄኛው ምናልባት እኔና እንጂ የኢህአዴግ ስልጣን በያዘበት ዘመን የነበርን ሰዎች ነን። ምናልባት የምንረዳው የምናየው ኢህአዴግ ውስጥ ከነበሩ ስህተቶችና ክስተቶች አንጻር ነው እና ሊወዳደር ራሱ የሚችል አይመስልም። አሁን በኢትዮጵያ ውስጥ ያለው ሁኔታ፣ ሰዎች እየተገደሉበት ያለው መንገድ፣ ለሰው ልጅ ያለን ክብር በዚህ ደረጃ ወርዶ መንግስት ራሱን የሚቀርጽበትና የሚገልጽበት መንገድ፣ አላማዬን አሳካለሁ ብሎ የሚሄድበት መንገድ በዚህ መልኩ የተበላሸ ሆኖ አላየንም እንጂ ምናልባት ከደርግ ጋር የሚያመሳስሉ የተለያዩ ሰዎች አሉ። ምናልባት እኛም ስናነብ ባገኘነው የታሪክ ምህዳሮች ይሄ ነገር በዚህ ዘመን ላይ ወይም ደግሞ አሁን ኢትዮጵያ ውስጥ ሊከሰት የሚገባ አይነት ኢትዮጵያ ልትማርበት ከሚገባ ብዙ አይነት ታሪክ የነበራት ሀገር ከመሆኑ አንጻር አልነበረም። ግን ደግሞ መንግስት የሚመራው መንግስት የሚፈልገው እያስፈጸመ ያለው ነገር ከመሆኑ ጋር ተያይዞ ህብረተሰቡን ተጠያቂ ማድረግም የሆነን አካል ተጠያቂ ማድረግም የምንችልበት አይመስለኝም እና ሆኖ ዞሮ ዞሮ ግን የመንግስት ባህሪ ወደ ህዝቡም በተወሰነ መልኩ የሚመጣበት ሂደት ይኖራል። ዞሮ ዞሮ መንግስት ውስጥ የሚሰራውም ሰው ነው፣ በህብረተሰብ ውስጥም ያለው ሰው ነው እና የሚደረጉ ነገሮች ኖርማል እየመሰሉን እየተቀበልናቸው የሄድንበትም አግባብ ነው ያለው። ለምሳሌ ግድያም በተመለከተ እኔ በዚህ ደረጃ ሊቻል የሚገባ ነገር አልነበረም በኢትዮጵያ ውስጥ። ግን አሁን እየተከሰተ ያለው ግድያ በጣም ጤነኛ ተደርጎ እየተመለከትን ያለንበት፣ ጆሮአችንም ደጋግመው ሲለምደው ምንም የተለየ ነገር እየመሰለን አይደለም እንጂ ክስተቱ ራሱን ለቆ አንድ ነገር ምን ሰማው መሰለ፣ በቀደም በጣም የሚያስቅ ነው። አሁን ግድያ እንደዚህ ከመብዛቱ የተነሳ ማለት ነው አንድ የሆነ ቀበሌ አካባቢ ሰፈር አካባቢ ያው ሰው ሲጎል ሲጠፋ እንዴ ከሌ እንዴት ጠፋ ብለህ ትጠያየቃለህ እና አንድ ልጅ ይጠፋና አንዱ ከሌላ ሀገር ሄዶ ነው ሲመለስ እንዴ እከሌ ጠፋ ብሎ ይጠይቃል። አልሰማም እንዴ እንዲህ እኮ አረፈ ሲሉት እንዴ ለዚህ ነው እንዴ የጠፋው? ገባክ? የሰው ህይወት ያን አይል እንትን ሆኗል። አሁን ሰው ምንም እየሆነ አይደለም። የእኔ ቀን መች ነው እንጂ መሞት በቃ ምንም አይነት ነገር እንዳለ እውነት ነው። ሁላችንም እንሄዳለን። ግን ሆኖም ደግሞ ሰው ልጅ የተፈጠረበት አላማ አለው እና በምንም በጥፋት ራሱ የሆነ ነገር ቢደርስብህ እሰየው ሊባል ይችላል። ግን ሰው ያለ ጥፋቱ ያለ ምንም አይነት እንትን ለዛውም የኔ ደህንነት ይመለከተዋል በሚል በምትለው ተስፋ በምጥልበት የመንግስት አካል ህይወት ሲያልፍ እንግዲህ አስጊ ነው። እኔም መንግስት ምናልባት እኛ አሁን በጋዜጠኝነት ሙያ አጥር ውስጥ ሆነን መናገር ስለሚገባን ነው እንጂ እኔ እውነት ለመናገር መንግስት የሚባለው ነገር የመጀመሪያ መመዘኛው ለዜጎች የሚሰጠው ደህንነት ነው እና ከራሱ ብቻ ሳይሆን ከሌሎችም አካል ሊጠብቅ ሲችል ነው አንድ መንግስት መንግስት ነው የምትይው። ዋናው ስራውም የዜጎችንና የሀገር ደህንነትን መጠበቅ ነው። በተቃራኒ መንግስት ለዜጎች ስጋት በከፍተኛ ሁኔታ የሆነበት ሰዎች እንደ አውሬ በየትኛውም የአውሬ መብት በተከበረበት ዘመን ላይ ሆነን የእኛ ሰዎች ወይም ደግሞ በኢትዮጵያ ውስጥ ግን ሰዎች እንደ አውሬ ራሱ የማይቆጠሩበት ተገለው ሬሳቸው በስብሶ በአውሬ ተበልቶ እዛው እንዲቀር የሚፈለግበት ነው እና ምናልባት የጃርሶን ክስተት ይሄንን ነው የምትመለከችው። እኔ ሰው መግደሉ እሺ፣ ሰው ገደሉ፣ ከሰው ከገደሉ በኋላ አስክሬን ከበው አስክሬን አታነሱም የሚለው ባህሪ ደግሞ ምን አይነት ሰይጣናዊ ተልእኮ እንደሆነ ግራ ነው የሚገባሽ። ቢያንስ ሰውየው ከሞተ በኋላ ተነስቶ እንዲቀበር የማትፈልጊበት ከአስክሬን ጋራ ጸብ የምትጀምሪበት ከአስክሬን ጋራ ራስሽን በዛ ደረጃ ላይ አይምሮሽን ምን ዘግቶሽ እንደሆነ ግራ ነው የሚገባው። ዞሮ ዞሮ ግን በሀገሪቱ ደረጃ እየተደረገ ያለው የፖለቲካ አመራር፣ የመንግስት የፖለቲካ አቋም፣ ሀገሪቷ የተያዘችበት መንገድ ምናልባት አብይ አህመድ ስልጣን ከያዘ ጀምሮ በሀገሪቷ ውስጥ እየተዘወሩ ያሉ እየተነገሩ የመጡ የጥላቻ ንግግሮች፣ ግደለው፣ በለው፣ አጥፋው የሚሉ የፖለቲካ አቋሞች
ለዚህ ዳርገውናል። በጣም በሚያሳዝን ሁኔታ እንግዲህ ኦሮሚያ ውስጥ እየተከሰተ ያለው ነገር ግን እኔ ከትግራይ የተለየ አድርጌ አላየሁም። በዚህ ሰዓት ላይ የግድያው ስፋት፣ እየተፈጸመ ያለው ውድመት፣ የሚቃጠሉ የቤቶች ቁጥር፣ የዝርፊያው ስፋት ምናልባት ትግራይ ላይ የተፈጸመው ሪፕሊኬሽን ነው እና የህግ ትርጓሜ ሳያስፈልግሽ ትግራይ ክልል ተፈጸመ የተባለው ኤትኒክ ክሊንዚንግ ወይም ደግሞ የዘር ማጽዳት ወንጀል ኦሮሚያ ውስጥም ስለመፈጸሙ መናገር የምንችልበት ደረጃ ላይ ደርሰናል። ግን አንድ ነገር በጣም ገርሞኛል። ምናልባት በዚህ እናጠናቅቃለን። ይሄ ሁሉ ክስተት ሲከሰት፣ ይሄ ሁሉ ወንጀል ሲፈጸም፣ ይሄ ሁሉ ግድያ ሲነገር የኢትዮጵያ ሰብአዊ መብት ኮሚሽን ምንም ነገር አለማለቱ በዚህ አንድ ወር ውስጥ በጣም የተለየ አግራሞትን ፈጥሮብኛል። በተለያየ ጊዜ የኢትዮጵያ ሰብአዊ መብት ኮሚሽንን በተመለከተ የተለያየ ነገር ብለናል። የተለያየ ነገርም ሲባል ቆይቷል። በተለያዩ ጉዳዮች ላይ አንዳንዴ ቀስ ብሎ አንዳንዴም ፈጠን ብሎ ለአንዳንዶች ባደላ መልኩ ለአንዳንዶች ደግሞ ቀስም ብሎ የተለያየ መግለጫዎችን ሲያወጣ ሰምተናል። መግለጫዎችን በሚያወጣ ሰዓት ግን አንድ ነገር ነበረ ሁሌ ጀስቲፊኬሽን የመስጠት ይሄ ነገር የተከሰተው እንደዚህ እንደዚህ ከሆነ በኋላ ነው፣ ይሄ ነገር የሆነው እንደዚህ ከሆነ በኋላ ነው የሚሉ ከኋላ ማብራሪያዎችን እየሰጠ መግለጫዎችንም ቢሆን ያወጣ ነበር እና በሚያሳዝን ሁኔታ በኦሮሚያ ውስጥ በዚህ አንድ ወር ውስጥ ይሄ ሁሉ ግድያ ሲፈጸም አንድም ነገር በሚገባ መልኩ አለመስማታችን ግርምትን ጭሮብኛል። እንግዲህ ኮሚሽኑ ከአባገዳዎቹ ግድያ ጋር በተያያዘ የተለያዩ አይነት ምርመራዎችን ሲያካሄድ እንደነበረ ሲናገር ነበር። በተለያዩ ጊዜያቶች መግለጫዎችን ሲሰጥ ነበረ፣ ምርመራዎችንም ሲያካሄድ ነበረ። ከዛ በኋላ አንተ እንዳልከው ድምፁም አልተሰማም። የጎንደሩ ላይም ሄዱ የጎንደሩ ጥቃት በህዝበ ሙስሊሙ ላይ የተፈጠረውን ክስተት ጋር በተያያዘ ምንም የተናገረው ነገር የለም። በመላው ኦሮሚያ አሁን የጠቀስናቸውን ጨምሮ ሌሎች ወንጀሎች ሲፈጸሙ ዝምታን መምረጡ ለምን እንደሆነ እንግዲህ እኛንም ጨምሮ ሌሎችም ሰዎችም ሲጠይቁት የነበረው ጉዳይ ስለሆነ ነው እንግዲህ ወደዚህ ያመጣ ነው እና በአጠቃላይ አንድ ወር እንግዲህ ተጠናቋል። ሆኖም ግን አሁንም በተለያዩ ግንባሮች ጦርነቱ በስፋት እየተካሄደ እንደሆነ ሰራዊቱ እየገለጸ ይገኛል እና ሰራዊቱ በየጊዜው በሚሰጠን መረጃ መሰረት የመንግስት ወታደሮች ላይ በአጠቃላይ መንግስት ኪሳራን ማስተናገዱን ሲናገሩ ነበር። እንዲሁም ደግሞ የመንግስት ባለስልጣናትም ይህንን ሲመሰክሩ ነበር እና በሌላ በኩል ደግሞ የመሳሪያዎችን ራሱ በርካታ ቁጥር ያላቸው መሳሪያዎች፣ ተሽከርካሪዎች ሰራዊቱ እየማረከ መሆኑን ነው የሰማነው። ሆኖም ግን በየቦታው በንጹሃን ላይ እየተፈጸመ ያለው ጥቃት ኦሮሞ ነፃነት ሰራዊት ላይ ያነጣጠረ አይደለም ብሎ ሰራዊቱ ሲናገር ነበረ። በአቡነ ግንደበረቱን ስታስታውስ ሰራዊቱ ላይ ምንም አይነት ጉዳት እንዳልደረሰ ሰራዊቱ አስታውቆ ነበረ። ሆኖም ግን ነገ ከነጎዲያ እናስተዳድረዋለን ብለን ነገ ከነጎዲያ ነፃነቱን እናበስርለታለን ብለን የምንጠብቀው ንጹሃን ዜጎች ማለቃቸው ለእኛ ደግሞ ድርብ ሐዘን ነው በማለት ሰራዊቱ ሲናገር ነበረ። አሁንም ደግሞ ከህዝቡ ከውጭ ሀገር ያሉት እንዲሁም ደግሞ በሀገሪቷ ውስጥ ያሉ የኦሮሞ ማህበረሰብ ማለት ነው እያደረጉልን ያለው ድጋፍ ላለምንለት ዓላማ ከግብ ለመድረስ እና ወንጀሎችን የፈጸሙ ሰዎችን ተጠያቂ ለማድረግ የምንሄድበት ቀን ቅርብ ነው በማለትም በልበ ሙሉነት ነው እንግዲህ ሰራዊቱ እየገለጸ ያለው። ሌላው በሀገሪቱ ያለው የኑሮ ውድነት ማንሳት ትችላለህ። የስራ አጥነት ቁጥር በጣም እየጨመረ መጥቷል። ወደ 440 የሚጠቁ ኢንዱስትሪዎች እና ፋብሪካዎች ስራዎችን አቁመዋል። ከዚህ ኢንዱስትሪ ውስጥ ቀላል ቁጥር አይደለም 440 ማለት፣ ይሄ መንግስት ያረጋገጠው ነው እና ከዚህ ድርጅቱ ስራ ሲያቆም ስንት በርካታ ቁጥር ያላቸው ሰዎች አሉ። ስራ አጥ በፊትም አለ። ብዙ ልጆች ተመርቀው ያለ ስራ ቁጭ ብሎ ነው ያሉት። እንዲሁም ደግሞ ስራ ላይ ያሉት ደግሞ መስሪያ ቤቱ ስራ ካቆመ ወደ ስራ አጥነት የሚሄዱበት መንገድ ቀላል ነው እና በርካታ ቁጥር ያላቸው ወጣቶችም ወደ ሰራዊቱ እየተቀላቀሉ እንደሆነ ነው ሰራዊቱ እየገለጸ ያለው እና በአጠቃላይ ይህንን ይመስላል። የምትጨምረው ነገር ካለ ጨምርና። እሺ እንግዲህ ውድ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። የዛሬው የምልከታ ዝግጅታችን ባሳለፍነው አንድ ወራት ውስጥ መንግስት የኦሮሞ ነፃነት ሰራዊትን ሙሉ ለሙሉ ደመስሳለሁ ብሎ በመላው ኦሮሚያ ላይ ያወጀው ጦርነት ምን ይመስል ነበረ፣ አላማውን ከግብ አሳክቷል ወይ፣ እንዲሁም ደግሞ በተለያዩ አካባቢዎች በተለያዩ አውደ ውጊያዎች የተደረጉት ውጊያዎች ምን ይመስሉ ነበረ፣ በንጹሃን ዜጎች ላይ ሳይደረሱት ጉዳቶች ምንድናቸው የሚለውን ነበር ዘርዘር አድርገን ለመሸፈን የሞከር ነው። በሚቀጥለው ሳምንት ሌላ አጀንዳ ይዘላችሁ እስከምንገናኝ ድረስ መልካም ሳምንት። በቀሪ ፕሮግራሞቻችን ጋር መልካም ጊዜ።